ዮኒ ማኛ መጣውልሽ ልጅ እኮ በፍጹም ዮኒ ማኛ መጣም ሄድክም ሳምሪን ይቅርታ ካልጠየቃት ያ እንደዛ አርገ ሰድበህን እንደዛ አርገ ሰድበህን መጣውልሽ ሄድኩልሽ ብትል ነው። አንተ ሲጀመር ያ ትልቅ ሰው ነህ፣ መምከር ሲገባህ የማንም ቆሮቆንዳና ዱርዬ ንግግር ይዘህ አንተ አሁን አንተ እውነት እንደው የልደታ ልጅ ነህ? አሁን አንተ እንደው አዲስ አበባ ልጅ ነህ? እኔ መንግስትን ብትናገር አያገባኝም፣ ሌላ ሰውን ብትናገር አያገባኝም። ልጄ ግን ምንም በማታውቀው እንደዛ ለምን ግን ምል ድሮ እኔን ስታዋርደኝና ስትሰድበኝ ተይ ያላልካትና እኔን ስትሰድበኝ የነበርክ ልጅ ዛሬ ትናንትና ምንም ባልሰራችሁ ተነስተህ አንቺ እሷ በሰራችሁ እኔን ትሰድበኛለህ። እኔ ይህንስ ይህን ድራማ ስሬ ቆይ ቆይ እስኪ ዮኒ ማኛ በውስጥ በኩል ሲደውልና እኔ እናንተ ለማንቸው ምንድን ያበሳጨሽ? ሳምሪን ሰደብከት አልሰደ? እሷ ናት ያጭበረበረችው። ሳምሪን ከአንቺ በላይ ፓዚቲቭሊ የተናገረው ዮኒ ማኛ ብቻ ነበር። አንቺ ዘጠኝ ፓርት ስትሰሪባት ነው ሳምሪ ልጅ ናት፣ ምንም አላረገችም፣ መልካም ልጅ ናት፣ እናት እንደዚህ አታረግም ነው ያልኩት። ዘጠኝ ፓርት ዶሴው አለ። ዶሴው ሲገለጥ አረል እንዲያልዩ ዞንዬ ዶሴው ሲገለጥ ሲገለበጥ ብለሽ ድንቁር ስታደርጊን አልነበርን? እኔ ፋንዬ ስጋ ቅቧ ናት የተመቸች። ይሁት እንጂ ጭንቅላቱ ይችል የኔ ልጅ ከዚህ ትወልዳለች። ሄድ ባለጌ ስድ አንተ ኑሮን አስፈራራ። አንተ ነህ እንጂ እየተንዘላዘልክ ያለው ኑሮ መቆሚያ የሌለሽ አብራራ ዘልዛላስ አንተ ልጅ አታቅ፣ ህፃን አታቅ፣ ወጣት አታቅ፣ ትንሽ ምን ኬዝ አለህና ነው አንተ ከእሷ ጋር የሚያነጋገር? ማነህ አንተ ማትረባ? ልክህን እወቅ፣ ጭንቅላትህን አስተካክል። የተነሳብህስ አንተ ማዲያታ ፊትህን አስተካክል መጀመሪያ። አሁን ያንተ ኑሮ ኑሮ ሆኖ ነው እንዴ? አረህ የሚወጣበት ቂጥህ እንኳን እንደዚህ አልጠቆረም እንደ ፊትህ። መጀመሪያ ፊትህን አስተካክል። ኑሮዬንማ አላስፈራራም። እንዳንተ ወጥቼ በየሆቴሉ ከሚስቴ የተጣለች በየሆቴሉ የምንከራተት የራስ የሆነ ቋሚ ንብረትና የራስ የሆነ ቋሚ ቤት ያለኝ ልጅ ነኝ። ያ ህይወቴን በአርባ ዓመት እያስተካከልኩ ነኝ። አንተ አለ አይደለም በአምሳ ዓመት ህይወት ያልተስተ የተዘብራ ብር እኮ ብቻውን እኮ ዋጋ የለው መሰረታዊ ነገር ካልያዝክ በስተቀር። አንተ እኮ ባለ ትዳር ብትሆን ኖሮ የአበሻ ሴት እንደዚህ አቅፈ ስትንዘላዘል፣ ያ መጠጥ ቤቱ አቅፈ ስትንዘላዘል፣ በቪዲዮ ሊቭ ስታሳይ ያ ማሰብ ነበረብህ። እንዲህ አቅፈ ስታሳይ ከአንተ የበለጠ ባለጌ አለ እንዴ? አንተን አሁን መካሪ አትናደጂ። በሰው ትዳር የኔ ሸራተን የሆነ ትዳር ነው ነብሴ። የሰለጠየ እዚህ ሀገር ሰው ናት። እንደ ሀገር ቤት ባል ሚስቱን ጥሎ ሄዶ ሲዝናና ይታወቅ የለ እንዴ? ሚስት ባሏን ጥላ ለቫኬሽን ትሄድ የለ እንዴ? ለሶስት ወር ለአራት ወር ምናምን ችግር አለ? ፍቅሩ በሁለት ወር በአንድ ሳምንት የሚጠፋ ፍቅር ነው እንዴ? አንቺ ማለት የእኔ ሚስት አሁን አንድ ሳምንት ዮኒ ማኛ ዲሲ ተቀመጠ ብላ ልትፈታኝ ነው? አይዝተት አይዝተት። ይህ ማሰብ ነበረብህ። ሚስቴ ግን ሚስትህ ራሱ እንዳንተ አይነት ባል የላትም። ለልጆች ስትል ነው የምትገናኘው፣ ለቪዲዮ ስትል ነው የምትገናኘው፣ ለዩቱብ ገንዘብ ስትል ነው የምትገናኘው። አለቀ በቃ። እኔ ሚስቴ ፈታ በል ካለችኝ ካመነችብኝ ምን ችግር አለው? ጂጂ አንቺማ ባልሽ ሆን ትልጪ ነበር። እንደዛ ፎቶ ተነስቼ ቪዲዮ ተነስቼ ብልም ተልጬልሻለሁ። በቃ ምንም ቤት አልገባም። አዎ እንዴት በምን በኩል ይግባ ወንድ አንቺ ቤት በምን በኩል እናቱ በምን በኩል? ያ እድሜ ለዩቱብ ብር በልተህ ራሱ ማደር። ዛሬ ሰው ያደረገው የዩቱብ ብር እኮ እኛ እኮ በዩቱብ ብር አይደለም እኮ ይህችን ቤት የገዛ ነው። በዩቱብ ብር እኮ አይደለም መኪና የነዳ ነው። በዩቱብ ብር አይደለም ጀርመን የመጣ ነው። ዲቪ ሞልተን አይደለም የመጣ ነው፣ ገንዘብ ከፍለን የመጣ ነው እኛ። አንተ ዲቪ ባይኖር ኖሮ እድሉ ኖሮ ዲቪ ባይኖር ኖሮ እኮ አንተ እኮ ዛሬ ፊንፊኔ ውስጥ ከሚታዩት ወጣቶች እድልህ ያልተናነሰ ዱርዬ ቃሚ ወይ ደግሞ ዱርዬ ማጅራት መቼ የምትወልጅ ነው። እድሜ ለዲቪ ተደብቆ ነው ሌብነት። ፊት ለፊት ሌብነት የለም። የእኔ ስራዎች ፊት ለፊት ናቸው።
ሚስቴ እንዴት እንደምወድ ታውቃላችሁማ። ሀው ዴዝ እንዴት እንደምወዳት እንዴት እንደማከብራት ይገርምሻል። ማልቀስ አይቻልም። ሚስጥር ነው የምነግርሽ ለአንቺ ብቻ እመቤቴ። በቅርብ አኒቨርሰሪያችን ነበር 12ኛ ዓመት። የ7000 ዶላር ዳይመንድ ነው የገዛውላት። ምን ይለኛል ክብሩ ይስፋ እናትና ልጁ። ሚስቱ ራሱ የምትሰራው የእሱ ሚስት የምትሰራው ማለት እንትኖች እንደዚህ በሽተኞች ወይንም ደግሞ የተራቡ እነዚህ እንትን ምስኪኖች ሰዎች የሉም? ያ እዛ ነው የምትሰራው። እንደዚህ እንትን የፉድ ስታምፕ የሚሰጥበት የበሰለ ምግብ ምናምን የሚሰጥበት አለ አይደለ? እዛ ነው የምታገለግል። ሶሻል እንትን ውስጥ ቨርክ ውስጥ እነዚህ ሶሻል እንደዚህ ሰዎችን የሚረዱ ምናምን የለም? እዛ ነው የምትሰራው ልጅቷ ሚስትየው ማለት ነው። ሚስቱ የምትሰራው አለች ሆምለሶችን ነው የምታበላው። የስራ መደብ ለሚስቴ ሁላ ቀን ያልሞ ለሚስቴ ትሰጣታለች። ደረጃ መዳብ የሆነችልኝ አይዞንዬ ምጭት ይበልሽ እናቱ ማታ ስትጨረጨር ሰሞኑን በሙሉ እኔ ነኝ ታሪኳ። እንዲህ ወሸላ ምን ይመስላል ባካችሁ? አንተ ካላለቀስክ ዮናስ፣ አንተ እየዬ ብለህ ካላለቀስክ ቢሆን መታሰር እንኳን ባትችል ብር እንድትቀጣ ነው የምትደረገው። ብር በብር ታውቃለህ ነው ተነስተውልሃል። አንድ ክስ እንዳይመስልህ 15 ክስ ነው የሚዘጋጀልህ። 15 ክስ እዚህ ጋር ብትረታ ኔክስት፣ እዚህ ጋር ብትረታ ኔክስት፣ ብትረታ ቀውጢ ስትደረግ ልክህን ትገባታለህ። አንተ አህያ በስባሳ ቆለጥ። ግን እኔ በፍርድ ጠይቀሃለሁ። አይስወር በነሳምሪ እናቆመሃለን። እየተናገርክ ያለው ቲነጀሮችን ነው። ምንም ነገር የሌለባቸውን ያስጠይቃል። እኔ እብዶ እኛን መስደብ ትችላለህ፣ ግን እነዚህ ቲኔጀሮች ናቸው፣ ተማሪዎች። የጀርመን መንግስት አንቆ ነው የሚጠይቅ። ካለ ምንም ወጪ ካለ ግፋቢል ትንሽ ነው የምናወጣው፣ የትራንስሌት ነው የምናወጣው። ወርዶልሃል እንዳለ ቪዲዮክ። እሱ ብቻ አይደለም፣ እየተዘጋጁልህ ነው። ኦሮሞዎች እየተዘጋጁልህ ነው። አንተንና አንተን መሰሎችን ታያለህ። ከዚህ በኋላ የእብድ መታወቂያ ይሰራል ብለህ ከሆነ የእብድ መታወቂያ ቢሰራም ያ 70% ያ ስትስቅ ትታያለህ፣ ስትጫወት ትታያለህ፣ ስትበላ ስትጠጣ ከሰው እኩል ተቀላቅለህ ትታያለህ። ይሄ ደግሞ አውቆ አበድ ስለሆንክ መልሰህ መድኃኒት እንዲሰጥህ ትገባታለህ። ቲኔጀር ቲኔጀር ከአመት በላይ ቲኔጀር አለ እንዴ? የት ሀገር ነው ቲኔጀር የሚባለው? ጂጂ ዝሆን እሱም መልሽልኝ። ከአመት በላይ የሆናት ሴት ቲኔጀር ትባላለች በጀርመን? ጠንካራ ነው ከሳለው ተብያለሁ። ፈሳ ማሮ ጌት ሄጂ እኮ ተታ አይገርማችሁም? ግን በተለይ ህፃናትን እንደዚህ የምትሳደብ ከሆነ የጀርመን መንግስት ለምን በጣም እያስፈራራሃቸው ነው? ያ ለእኛና ለነሱ ያለው ራይት እኩል እንዳልሆነ ታውቃለህ። ሳምሪና ፋኒ አንቀው ነው ሆስፒታል የሚያስገቡ። ሆስፒታል ነው የምትገባት፣ ቂጥን ነው የምትወጋት። ድሮ በመድኃኒት መልክ ነበር አይደለም የሚሰጥ፣ አሁን ቂጥን ትወጋለህ። ያንተ የእብድ መታወቂያ እስከ መቼ ድረስ እንደሚያገለግል እናያለን። የሚል ያለ ኦሮሞ ህዝብ የሚቆማል። እኔ ድፍት ትብል ወይ እኔ ዛሬ ስለ ፖለቲካ ባቆ ሚሊየን ቶ አንድ ጆሃር አለ። ጆሃር ፈሶን ው አባረርኩት። ያንቺን ጀግና እዚህ ላይ የተነቀሽውን ልፍቅልሽ ነበር። ይህን ዱቄት ጠፋ ጠፋ። ባሮ ቦቲ ለብሶ ነው ካናዳ የገባው። የሆኑ ባጃር አይጂ ነው ባባቴ። እኛ ግን እንከስሃለን። ስንከስ ግን አሁን 3-4 ጊዜ ከተከሰሽ ታውቃለህ ለዘላለምህ ሆስፒታል ገብተህ ቴራፒ ማድረግ እንዳለብህ የምትናገራቸው አሁን እየተዘጋጁ የምትናገራቸው ነገሮች በሙሉ ወይ መድኃኒት ይጨመርላል ወይ ትወጋለህ፣ ቂጥህን ደንዝዘህ አልጋ ላይ እንድትተኛ እናደርግሃለን። እስር ቤት ባትገባ እንኳን ሆስፒታል እንድትገባ እናደርግሃለን። አንለቅህም። እግዚአብሔር ነው እንግዲህ። ሳምንቱ ሙሉ ጂጂ ዝሆን ስትወርድብኝ ነበር። ፈታ እያልኩ ነው። እሷ ስትቃጠል እኔ ስኖር፣ እሷ ስትቃጠል እኔ ፈታ ስል ነው የተገኘውን። አንደኛ ነገር ደግሞ ወረቀት የለውም። አይገርማችሁም? እንዲያውም እኔ እናገራለሁ፣ ወረቀት የሚባል ነገር የለውም።
በዚህ ምክንያት ማለት ነው። ወረቀት ያለው የት እንደሆነ ታውቃላችሁ? አሜሪካን ውስጥ ብቻ እንዲዘዋወር። ከአሜሪካን ውጪ የትም መዘዋወር አይችልም። ከአሜሪካን ካናዳ መሄድ አይችልም፣ ቪዛ አይሰጥም። እንግዲህ ከአሜሪካን ካናዳ ካለ ቪዛ መግባት ትችላላችሁ አይደለ? ዮናስ ማኛ ምን እኔ ምንድን የሰራኸው ወንጀል? እውነት ይሄ በሽተኛ በሽታ ብቻ ነው እንዴ? እውነት ይሄ የጭንቅላት በሽታ ነው? አንተ ለምን ወረቀት የሌለ? እኔ አሁን ነገር መናገር እንኳን አያስፈልገኝም፣ ግን እናገራለሁ። ለምን ፓስፖርት የሌለ? ነገ በፕሌን ሲሄድ አሳይሻለሁ። ውስጥ ሆኜ ምን ላድርግ? እንግዲህ ግዴታ በፕሌን አይሄድም፣ ወረቀት የለውም፣ ምን የለ፣ አይኖረኝ። እኔ ምን ችግር አለ? ግን ውሸት ኢንፎርሜሽን እንደናንተ ቤታ እኔ በማስረጃ ነው የምናገረው። ተቀየሩ ብዬ ነው የምለው። ሰላማችሁ ብዝት ይበል። መልካም ቀን። በዚህ ሰዓት ነገር የምታሰብ አይደለም። ታሳሰታላችሁ። ደህና ደሩ።